አሰላሙ አሌይኩም ረህመቱላ ዋበረካቱ ሰላም ጤና ስጥሌ ኩብራትና ኩብራን አድማች ተመልካቾቻችን እንዴት ናቸው ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬ እጅግ በጣም አስደሳች የሆነ ሰፐር ዜና የሆነ ፕሮግራም ይላችሁ ቀርብ ያለው እሱም ከውጭ በሚገቡ እቃዎች ላይ እጅግ በጣም የቀረጽ ማሻሻያ ሊደረግ ነው ብዙ ጥያቄ ሲነሳበት የነበረው የኤክሳይዝ ታክስ አዋጅ ሊሻሻል መሆኑን ተገለጸ የኤክሳይዝ ታክስ ማለት ምን ማለት ነው ብዙዎቻችሁን ግራ ያጋባ ጥያቄ መሆኑ እናውቃለን እሱን ነገር ላብራራላችሁ በጠረጽ ይቀነስባቸዋል ተብሎ የተዘረዘሩ ዝርዝር መረጃዎች አሉ እነሱን ከማሰማቴ በፊት ኤክሳይዝ ታክስ ዋና አላማው ምን እንደሆነ እሱን ላስደምጣችሁ ቪዲዮን ላይክ ላይክ እስከ መጨረሻው ተከታተሉ ኤክሳይዝ ታክስ ዋና አላማዎች ለመንግስት ተጨማሪ ገቢ ማስገኘት ሲሆን በማህበረሰቡ ጤና ላይ ጉዳት የሚያስከትሉ ምርቶች ፍጆታ መቀነስ በማህበረሰቡ ላይ ጉዳት የሚያስከትሉ እቃዎችን አለማስገባት ወይንም እንዳይገቡ ቀረጽ ጫን አድርጎ እንዲቀሩ ማድረግ ማለት ነው ከፍተኛ ሀብት ያላቸው ሰዎች ከሚጠቀሙባቸው የቅንጦት እቃዎች ላይ ገቢ መሰብሰብ እንዲሁም በአካባቢ ደህንነት ላይ ጉዳት የሚያስከትሉ ምርቶች አጠቃቀም መቀነስ ያለመ መሆኑን መንግስት ሲገልጽ ነበር ከ17 ዓመት በኋላ በ2012 የተሻሻለው ና አሁንም በርካታ ቅሬታዎች የሚቀርቡበት የኤክሳይዝ ታክስ አዋጅ 1186-2012 ሊሻሻል መሆኑን አዲስ ማለዳ ከገንዘብ ሚኒስቴር ምንጮች ሰምታለች የኤክሳይዝ ታክስ ቀጥተኛ ያልሆኑ ታክሶች ተብለው ከሚታወቁና በእቃን እና አገልግሎት ላይ ከሚጣሉ ታክሶች ምድብ ውስጥ የሚገኝ ታክስ ሲሆን ከውጭ አገር ወደ አገር ውስጥ በሚገቡ እቃዎች አገር ውስጥ በሚመረቱ ምርቶች ላይ የሚጣል ታክስ ነው በ2012 አዋጅ ሲስተካከል በምርቶችና እቃዎች የመሸጫ ዋጋ ላይ መሰረት ተደርጎ የሚሰላ ሂሳብ ከአገር ውጭ በሚገቡ መኪኖች ላይ ከ5 በመቶ እስከ 45 በመቶ በሲጋራ ላይ 30 በመቶ በታሸገ ውሃ ላይ 10 በመቶ ታክስ መጣሉ ሲታወስ አምራቾችና አስመጮች ተደጋጋሚ ቅሬታዎችን ሲያሰሙበት ተደምጧል አዋጁ ገና በመሻሻል ላይ እያለ ጀምሮ እስካሁን ድረስ በርካታ ጥያቄዎች የሚቀርቡበት ነው በአዋጁ መሰረት ኤክሳይዝ ታክስ እንዲቆረጥባቸው የተወሰነባቸው ምርቶች ላይ ተደጋጋሚ ጥያቄ ቀርቧል እነዚህም ጥያቄዎች ለሚኒስቴር መስሪያ ቤታቸው እንዲቀርቡ የገለጹት የአዲስ ማለዳ ምንጭ ለቀረቡት ጥያቄዎች የተናጠል መልስ እንደማይሰጥ ገልጸው በአጠቃላይ አዋጁን ለመከለስና ለማሻሻል እየተሰራ እንደሚገኝ ገልጿል ይህ ማሻሻያ መቼ ይጠናቀቃል የሚል ጥያቄ የተነሳላቸው ምንጩ ማሻሻያው እየተሰራበት እንደሆነ ከመናገር ውጭ በዚህ ቀን ያልቃል ብሎ መናገር እንደማይቻል ገልጿል በተያያዘም በ15 የውሃ አምራች ፋብሪካዎች ላይ በተካሄደ ጥናት በፋብሪካዎቹ ላይ የተጣለው ኤክሳይዝ ታክስ ተጠቃሚ ላይ ግማሽ ሊትር ውሃ ላይ እስከ አንድ ብር የሚደርስ በአንድ ሊትር ውሃ ላይ እስከ አንድ ብር ከ50 ሳንቲም የሚደርስ በ ሊትር ላይ ከ ብር የሚያልፍ የዋጋ ጭማሪ እንዳስከተለ የውሃና ጁስ አምራች ፋብሪካዎች ማህበር ስራ አስኪያጅ አሸናፊ ገልጸዋል በዚሁ ጥናትም ኤክሳይዝ ታክስ መጣሉ በምርት ብዛት ላይ አሉታዊ ተጽዕኖ እንዳመጣ አረጋግጠናል ያሉት አሸናፊ ይህ ታክስ አጠቃላይ የሚጨምረው የምርት መጠን ማካካስ እንደሚችል ተናግረዋል አሁን እዚህ ጋር በስቀመጡት መሰረት ማለት ነው መኪና ላይ ከአምስት በመቶ እስከ አራት መቶ በመቶ ማለቱ እንግዲህ ከመቶ ፐርሰንት ላይ አራት መቶ አምስት ፐርሰንት ያ ማለት አራት እጥፍ አሁን ለምሳሌ መቶ ፐርሰንት ከሆነ አራት መቶ አምስት ፐርሰንት ማለት ነው እንግዲህ አራት ጊዜ እጥፍ ማለት ነው አራት እጥፍ ማለት ለምሳሌ መቶ ሺህ ከተገዛ መኪናው አራት መቶ አምስት ሺህ ይቀረጻል ማለት ነው አሰቡት ሲጋራን ደግሞ ሲጋራ ላይ ሰላሳ በመቶ ነው የሚለው እንግዲህ ሰላሳ በመቶ ማለት መቶ ሺህ ከተገዛ ሰላሳ ሺህ ይቀረጻል ማለት ነው እንዲሁም ደግሞ በታሸጉ ውሃ ላይ ለማለት ነው በመቶ አስር በመቶ ነው የሚለው ይህ ደግሞ መቶ ሺህ ከተገዛ አስር ሺህ ይቀረጻል ማለት ነው ላይ አስር ሺህ ይቀረጻል ሲጋራን አሁን ሰላሳ ፐርሰንት ከሚያደረጉት ነበር አራት ፐርሰንት ከመቶ ፐርሰንት አራት መቶ ፐርሰንት ብለው ማስቀመጥ የነበረባቸው ሲጋራ ነበር ምክንያቱም ሲጋራ ወደ ሀገር ቢገባ ያው ሰውን ይጎዳል መቅረት ያለባቸው እነዚህ መጠጦች አስካሪ መጠጦች ማለት ነው እነሱ ሲጋራዎች በቃ እነዚህ ጎጂ የሚባሉ ነገሮች ቢቀሩ በጣም መልካም ነው እና እነዚህ መኪናና የመሳሰሉ ነገሮች በተለይ በተለይ የስራ መኪኖች ግል መኪኖች ሳይሆን ለስራ የሚያገለግሉ ይሄ ክፍት መኪኖች ባጃጆች ምናምን ምናምን እነዚህ እነዚህ ላይ መንግስት ታሳቢ አድርጎ ቅናሽ ቢያደርግበት በጣም መልካም ነው ያው ህዝቡ ተጠቃሚ ይሆናል ድሀው ማህበረሰብ እጅግ በጣም ተጠቃሚ የሚሆንበት መንገድ እናመቻቻለን ማለት ነው እንግዲህ ይህ ኤክሳይዝ ታክስ መሻሻሉ በጣም ለብዙ ሰው ተስፋ ይሰጣል በጣም አሪፍ ነው ብዬ አስባለውኝ ምክንያቱም ይህ ነገር ኤክሳይስ ታክስ ቀነሰ ማለት ለተጠቃሚዎች እጅግ በጣም በተመጣጠነ ዋጋ ይቀርባል ማለት ነው ከውሃ ጀምሮ ከመኪና ጀምሮ ሌሎችም ያልተጠቀሱ እዚህ ዝርዝር ላይ ያልገቡ ብዙ አገልግሎት የሚሰጡ ለብዙዎች ግልጋሎት የሚሆኑ እቃዎች አሉ እነሱንም እንግዲህ ሙሉ ለሙሉ ይህን የሚመለከተው አካል አጣርቶ ገምግሞ እንግዲህ ድሃውን ማህበረሰብ ይጠቅማል ብሎ ባሰበበት መንገድ መንግስት ቢያስቀምጥልን ና ቀናሽ ቢያደርግልን በጣም መልካም ነውላሉ ይህ ጥሩ ነው ጥሩ ጅማሪ ነው እንግዲህ ጅማሪ ነው ይሄ መጨረሻው ደግሞ ሌሎች ሌሎች ነገሮችም እየታዩ ወደዚህ ነገር ላይ ቢካተቱ በጣም መልካም ነው እየተሰራ ያለው ስራ በጣም አሪፍ ነው ይሄ ሂማን ሄ አርቲፊሻል ጸጉሮች ምናምን እነሱ ቀሩ ተብሏል እንግዲህ እነሱንም ተከትሎ ደግሞ እዚህ ጋር ይህንኛው አስፈላጊ ነው እነዛ የማያስፈልጉ ነገሮች ናቸው ለሀገራችን የማያስፈልጉ ነገሮች ናቸው ስለዚህ እነሱ እነሱ ቀርተው አሁን ደግሞ ለኢትዮጵያውያን በጣም ወሳኝና አስፈላጊ የሚባሉ በተለይ ለዳሆ ማህበረሰብ ጠቃም የሚባሉ ነገሮች አሉ እነሱን እነሱን ነገሮች ቅድሚያ እየተሰጣቸው እንዲገቡ ተደርጎ የማያስፈልጉ ነገሮች ደግሞ እዛው ባሉበት እንዲቀሩ ተደርጎ የዶላር ምንዛሪያችንን እየቆጠብን ለሀገራችን ደግሞ ተገብ የሆኑ እቃዎችን ቀለል ባሉ ዋጋ እያስገባን ተጠቃሚ የምንሆንበትን መንገድ እንግዲህ መንግስት እያመቻቸል ነው በጣም ደስ ይላል በዚህ ነገር ላይ መንግስት እንግዲህ በ በጣም ድጋፋችን ያስፈልገዋል ምክንያቱም እኛ ህዝቡ ህዝቡ ካልደገፉ መንግስት ብቻውን ምንም ሊያደርግ ስለማይችል መንግስት አጋልጡ መንግስት ለእኔ አቅርቡልኝ ህገወጥ ስራ የሚሰሩ ሰዎችን አቅርቡልን እያለ መልእክት አስተላልፏል እንግዲህ መንግስትን እንደግፈን ለመንግስት መቅረብ ያለበትን ነገር እያቀረብን ማጋለጥ ያለብን እያጋለጥን ከመንግስት ጋር ጎን ለጎን አብረን ብንሰራ ሀገራችንን የተሻለ ደረጃ ላይ ማድረስ እንችላለን ድሀው ማህበረሰብ ተጠቃሚ የሚሆንበትን መንገድ መፍጠር እንችላለን ሁላችንም ከተሳሰብ ሁላችንም ከተዛዘን እንዲሁም ደግሞ ከተረዳዳን በጣም ትልቅ ትልቅ ለውጥ ማምጣት እንችላለን ኢትዮጵያ እንደ ማንኛውም ተጽዕኖ ፈጣሪ ሀገር ትልቅ መሆን ትልቅ ተጽዕኖ መፍጠር ትችላለች ከነ ቻይና እኩል እንኳ መጓዝ ባንችልም ከአረብ ሀገራት እኩል መሆን የምንችልበት ጊዜ እየመጣ ነው ብዬ ተስፋ ምክንያቱም ሀገራችን እምቅ የሆኑ የማዕድን ሀብት ያላት ሀገር ነች ይህንን ማዕድናችንን እንዲሁም ነዳጃችንን ወርቃችንን ሁሉን ነገር በስነስርዓት ከተጠቀምንበት ከአረብ ሀገራት የማንበልጥበት ምንም ምክንያት አይኖርም አባይም ተገንብቶ ሲያበቃና ወደ ስራ ሙሉ ለሙሉ ሲገባ የሚመጣውን ዶላር የሚመጣውን ገቢ ስናስበው በጣም ትልቅ ትልቅ የሆነ ሀይል እንዳለን እንግዲህ መረዳት እንችላለን ####لازا عريشي لاشيك راب كوتاتاك أمينات أو أمين راجا هنّي مسلال بايلالا باري في سلام هنودي شر سام تولينغ وسلام عليكم ورحمة الله وبركاته...